በኢትዮጵያ የፖለቲካ ታሪክ ከአጼ ሱስንዮስ የንግስና ዘመን 17ኛው ክፍለ ዘመን ጀምሮ አልፎ አልፎ በተለያዩ ርዕሰ ጉዳዮች ላይ ውይይቶች መካሄዳቸውን ታሪክ ያወሳል። እስካለፉት 5 ዓመታት ድረስም በኢትዮጵያ ዘላቂነትና ወጥነት ያለው ውይይት አልነበረም። ከሚያዝያ 10 2010 ዓመተ ምህረት ጀምሮ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት በተለያዩ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የተካሄዱ ውይይቶች በዚህ ረገድ በኢትዮጵያ የፖለቲካ ታሪክ አዲስና ልዩ ተደርገው ይወሰዳሉ። እነዚህን ለአምስት ዓመታት የተካሄዱ ውይይቶች የጠቅላይ ሚኒስትር ጽህፈት ቤት የአዲስ ወግ መድረኮች በሚል ርዕስ መጽሐፍ ሰንዶ ለንባብ አብቅቷል። በውይይት፣ በድርድር፣ በክርክር እና በሐሳብ ማንሸራሸር ጉዳይ ላይ ይሄ ነው የሚባል ታስቦበት ማለት በዚህ ርዕሰ ጉዳይ ላይ ይሄ ነው የሚባል ጥናቶች ታሪካዊም ይሁኑ ሶሺዮሎጂካል ፖለቲካል ይሁኑ ሰብሰብ ብሎ የተደረገ ጥናት የለም። ይሄ ጥናት አለመኖሩ በራሱ በሐሳብ ልዩነት፣ በአመለካከት ልዩነት ለምንቸገረው ዜጎች ወይም ለምንቸገረው አገር ግብዓት ሊሆን የሚችል በእውቀት የተደገፈ ዶክመንት እንደሌለን የሚያሳይ ነው። ስለዚህ ይሄ የአዲስ ወግ መድረኮች መታተም በዚህ ረገድ ያለብንን ክፍተት ይደፍነዋል ብዬ አስባለሁ። መጽሐፉ የውይይት መድረኮቹ ምን ለውጥ አመጡ ለሚለው ምላሽ ከመስጠቱን ባሻገር ከዚህ በኋላ ለሚደረጉ የጥናትና ምርምር ስራዎች መነሻ ሰነድ ሆኖ እንደሚያገለግልም ተነስቷል። ተሰንዶ መቅረቡ ለተለያየ መገናኛ ብዙሃን ጠቀሜታ አለው። ምክንያቱም የሚነሱ አጀንዳዎች በጠቅላላ ወቅታዊ የህብረተሰቡ ጥያቄ በማህበራዊ በኢኮኖሚ እና እንዲሁም ደግሞ በፖለቲካዊ ጉዳይ ላይ ያተኮረ በመሆኑ ነው። ሌላው ለፖሊሲ አውጪዎችም እንደ ጥናት ግብዓት ይሆናቸዋል፣ ለተለያየ ተቋማትም ግብዓት ይሆናል። እዚህ ላይ ያለ እውቀት ዛሬም ነገም የሚያገለግል ነው። እንደ ታሪክ ሆኖ ከመሰነድ ባለፈም ደግሞ ትልቅ ግብዓት ሆኖ መረጃ የሚሰጥ ነው። ከዚያ ባለፈ የውይይት ባህላችን ምን ይመስል ነበር የሚለውን መለስ ብለን እንድናይ የሚያደርገን ነው። ከነበሩት መድረኮች ላይ በነገራችን ላይ ከጋዜጣ አንጻር በጣም ትልቅ መረጃዎችን የምናገኝበት ቁልፍ የሆነ አጋጣሚ ነው። የተደበቁ ምሁራን የሚታዩበት ማናቃቸው አስተያየት ሊሰጡ የሚችሉ እውቀት ሊያቀብሉ የሚችሉ ለህብረተሰቡ እነሱ የምናገኝበት ሀሳብ የሚያንሸራሽሩበት ከዛ ሀሳብ እኛ የምናሰፋበት ማለት ነው። አዲስ ወግ የውይይት መድረክ ወቅታዊነቱ የተመረጡና የተመጠኑ ርዕሰ ጉዳዮችን ለውይይት ማቅረቡ፣ ጥልቅ እውቀት ያላቸውን ምሁራን በአንድ መድረክ ማገናኘቱ፣ እንዲሁም አሳታፊና አካታችነቱ ለሌሎች መሰል መድረኮች አርአያ እንዲሆን አስችለውታል። መድረኩ ለሌሎች ሚዲያዎች ላይ ለተነሱ ሀሳቦች ወይም ተመሳሳይ ፎርማት ላላቸው የውይይት መድረኮች ምሳሌ ትምህርት የሰጠ ሁለተኛ የሀሳብ ልዩነት በውይይት ወርቃማ አማካኝን ለማግኘት ለህብረተሰብና ሀገርን ይጠቅማል ብለን የምንላቸውን ጉዳዮችን ወደፊት ለማምጣት ውይይት መፍትሄ እንደሆነ ያመላከተ መድረክ ነው ማለት ይችላል። ውይይት ሁሌ ጥሩ ነው፣ ለምንም ነገር ሀሳብ ለማቆልቆል ለማምጣትም ጥሩ ነው እና በተለይ በመንግስት ደረጃ በደንብ በተደራጀ መልኩ በተዘገበ መልኩ ሲዘጋጅ ደግሞ ለማነጻጸሪያም ለማስታወሻም ለመከራከሪያም ለማጣቀሻም ይጠቅማል እና እንዲህ አይነት ሀሳቦች ሁሌ ጥሩ ሀሳቦች ናቸው። በተጨማሪ ደግሞ አሁን ዛሬ ለተለያየ ጊዜ የነበሩት ተሰብስበው በአንድ መሰነዳቸው ደግሞ ለሚመራመሩም ለሚያጠኑም ለሚከራከሩም ለሚወቅሱም ለሁሉም ጥሩ መነሻ ዶክመንት ይሆናል ማለት ማነጻጸሪያ መዝገብ ስለሆነ በጣም ጥሩ ነው ብዬ ነው ማስበው። መንግስት ራሱ ነው የሚያዘጋጀው። የተሳታፊዎች ስብጥር በጣም ጥሩ ነበረ። በጣም በርካታ ሀሳቦች ይዳሰሳሉ፣ ግን ከሁሉም በላይ ደግሞ የፖሊሲ ተጽዕኖ በጣም ከፍተኛ። ምክንያቱም መንግስት አዘጋጅቶ የተለያዩ ሀሳብ ያላቸውን ሰዎች እዚህ ጋብዞ ምክር ሲሰጡ፣ ሀሳብ ሲሰጡ፣ እዚህ ደግሞ ያንን ፖሊሲ የሚያስፈጽሙ ይሄ አስፈጻሚ አካላት ስላሉ ያንን ሀሳብ ገዝተው ወስደው ወደ ስራ ላይ የመዋል እድላቸው ከፍተኛ ነው። በኢትዮጵያ ለሚስተዋሉ የፖለቲካ ችግሮች እንደ አዲስ ወግ መድረኮች መጽሐፍ ያሉ ሰነዶች እጅጉን አስፈላጊ ናቸው የተባለ ሲሆን መጽሐፉ በመሰል ግብዓቶች ረገድ ያሉ ክፍተቶችን ይደፍናልም ነው የተባለው።